ሰላም እንዴት ናችሁ? ዛሬ የምናይ ስለ ፎርሞች ነው። ነገር ግን እዚህ ከመጀመሪያችን በፊት አንድ ነገር ልንገራችሁ። ከዚህ በፊት ፒኤችፒን አይታችሁት የማታውቁ ከሆነ አሁን ብታዩት የተሻለ ነው። የግድ ቅደም ተከተሉ መከተል አይጠበቅባችሁ። መጀመሪያ ኤችቲኤምኤል ላይ ሲኤስኤስ፣ ቡትስትራፕ፣ ጃቫስክሪፕት ናም ሳይሆን መሆን ያለበት ችግር የለውም። ፒኤችፒ አሁን ማየት ትችላላችሁ። ምክንያቱም አሁን እዚህ ጋር ፎርም በአጠቃላይ ፒኤችፒ በዋናነት ስለ ፎርም ነው። ስለዚህ እዛ ላይ በደንብ ስለ ፎርም ሊገልጽላችሁ ስለሚችል ቴክስቱ ወይም ደግሞ ቲቶሪያሉ ያኔ ማብራችሁ ልታዩ ስለምችሉ ብቻ ሀሳቡ በደንብ ሊገባችሁ የሚችል መቼ ነው? ፒኤችፒ የተወሰነ ስትረዱ ነው እንጂ ዝም ብሎ ፎርም ብቻ እንትን በደንብ ወደ ውስጥ ገብቶ ላይ አይገባችሁም። ከዚህ በፊት ፒኤችፒ አይታችሁ ነበር ማለት ነው። እና ትንሽ ግን እዩት፣ ስለ ፎርም ዋና ዋናዎችን አይታችሁ ግን ፒኤችፒ ብታዩ አሪፍ ነው። እኛ እና ደግሞ ከፈለጋችሁ ስለ ፒኤችፒ ማወቅ በስተቀኝ ራስጌ ላይ የሰራሁት ፕሌሊስት አለ ስለ ፒኤችፒ፣ እሱን ማግኘት ትችላላችሁ። አሁን ስለ ፎርማት እንጀምራለን ማለት ነው። ኤ ፎርም ኢዝ ዩዥዋል ዌይ ኢንፎርሜሽን ኢዝ ኮሚኒኬትድ ፍሮም የብሮሰር ቱ ሰርቨር ሞዴል ፍሮም ፔፐር ፎርም። ከፔፐር ፎርም ነው የተወሰደ እና ከዩዘሩ ወደ ሰርቨሩ ዳታ ለመቀበል ማለት ነው። ፎርምን የምንጠቀምበት እዚህ ጋር የተለያዩ ፎርሞች አሉ። ይሄ አንድ ፎርም ነው። ይሄም ሌላ ፎርም ነው። እነዚህ ሁለቱም ሌላ ፎርሞች ናቸው ማለት ነው። ፎርምስ HTML has tags to create a collection of objects that implement this information gathering. These objects are called controls or widgets. Example single line, multi line text collection, checkbox ሊሆን ይችላል። የምንቀበልበት ዘዴዎች ራዲዮ በተን ሚኑስ ሊሆን ይችላል። all such controls are used to gather information from the user. ከዩዘሩ ኢንፎርሜሽን ጋዘር ለማድረግ የምንጠቀምባቸው ናቸው። the value of all of the controls together in form are called form data ማለት ነው። when the submit button of a form is clicked, the form values are sent to the server ማለት ነው። ወደ ሰርቨሩ ይላካሉ። እንዴት ነው የሚሆን መሰላችሁ? ሰሚት በተን በሚነካበት ጊዜ ፒኤችፒ ላይ ሆኖ ኢሴት በሚል እንትን ሜትር ቢልትን ሜትር ያለች በእሷ ፒኤችፒ መሆን አለበት ሴቭ የሚደረገው ዶት ፒኤችፒ ተብሎ መደረግ አለበት። እና ምን ያደርጋል መሰላችሁ? ሴት ከሆነ ብሎ ከዛ በኔማቸው ማለትም ቼክቦክስ ሊሆን ይችላል ወይም ራዲዮ ብትል ሊሆን ይችላል እነዚህ ዊጅት ያላቸው ማለት ነው። በእነሱ ኔም እንትን በዶላር አንደርስኮር ጌት ወይም ደግሞ ዶላር አንደርስኮር ሪኩዌስት ወይም ዶላር አንደርስኮር ፖስት ብሎ ይቀበልና ምን ያደርገዋል ማለት ነው፣ ቫሪያብሉን ወደ ዳታቤዝ ያስገባዋል ማለት ነው። ኤስኪዩኤል ማይስኪዩኤል ምናምን ተምራችሁ ከነበር ያስገባዋል። ያኔ ወደ ሰርቨር አስገባው እንላለን። ሰርቨር የምንለው ደግሞ ዛምፕ ሊሆን ይችላል፣ ዋምፕ ሊሆን ይችላል። እኛ የምንጠቀም አሁን ዋምፕ ነው የምንጠቀም ማለት ነው። ዘ ፎርም ታግ ኦል ኦፍ ዘ ኮምፖነንትስ ዊጅትስ ኦፍ የፎርም አር ዲፋይንድ ኢን ዘ ኮንተንት ኦፍ ፎርም ታግ ዘ ኦንሊ ሪኳርድ አትሪቢዩት። ከፎርም ታግ ውስጥ ብቻ መሆን አይጠበቅባቸውም። ሁለቱን ካገናኛቸው ኮምፖነንቶች ወይም ዊጅት የሚላቸው እነሱ ከውጭ መሆን ይችላሉ። ዘ ኦንሊ ሪኳርድ አትሪቢዩት ኦፍ የፎርም ኢዝ አክሽን ስፔሲፋይስ ዘ ዩአርኤል ኦፍ ዘ አፕሊኬሽን ዛት ኢዝ ቱ ቢ ኮልድ ዌን ዘ ሰብሚት በሰን ኢዝ ክሊክድ ማለት ነው። ይሄ አክሽን የሚሄደው ፎርማችን ዳታው የሚሄድበትን የሚያመለክት ነው። እዚሁ ራሱ ላይ ሊሆን ይችላል። ራሱ ላይ ከሆነ አለው እንዲሁም ደግሞ ወደ ሌላ ፒኤችፒ የሚሄድ ከሆነ ደግሞ የዛን ዩአርኤሉን ታስገቡለታላችሁ ማለት ነው። አክሽን ብላችሁ ኤችቲቲፒ እንደዚህ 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 ይላል ማለት ነው። እነዚህ የሚሄድበት ነው። ኢፍ ዘ ፎርም ሀዝ ኖ አክሽን ዘ ቫሉ ሴት ቱ ዘ ኢምፒቲ ስትሪንግ ዊ ዊል ዩዝ ዚስ ፎር ዘ ታይም ቢንግ። አሁን ይህን የምንጠቀም ይላል። ግን ኢምፒቲ ያደረገው ማለት ሰልፍ ፒኤችፒ ከዚህ ፋይል አሁን ከምሰራበት ሰልፍ ፒኤችፒ ነው የምጠቀም ማለት ነው። እንደዚህ ካረጋችሁት ኢምፒቲ ካረጋችሁት ማለት ነው። ነገር ግን እዚህ ጋር እያለ ያለ ለአሁኑ ፎር ዚስ ታይም ቢንግ ዊ አር ጎን ዩዝ ዚስ እያለ ነው ያለ። ይህን የምንጠቀም ዘ ሜትድ አትሪቢዩት ኦፍ ፎርም ስፔሲፋይስ ዋን ኦፍ ዘ ቱ ፖሲብል ቴክኒክስ ኦፍ ትራንስፈሪንግ ዘ ፎርም ፍሮም ዳታ ቱ ዘ ሰርቨር ማለት ነው። ሁለት ሜትዶች አሉ ትራንስፈር የማድረጊያ የመቀበያ ሶስት ናቸው። ሪኩዌስት ሊሆን ይችላል፣ ጌት እና ፖስት ሊሆን ይችላል። ለመላክ ግን ጌት እና ፖስት ነው የምንጠቀም ማለት ነው። በእነዚህ እንልክበታለን ሜቶዶች ናቸው። ፖስት ከሆነ ለፋይል ይሆናል፣ ጌት ግን ለፋይል አይሆንም። እና ፖስት ደግሞ ሴኪዩር ነው ማለትም ከላይ ኤችቲኤም ዩአርኤሉን አያሳይባችሁም፣ ጌት ደግሞ ያሳይባችኋል። ፖስት ነው የተሻለ። መኒ ኮንትሮልስ አር ክሬትድ ዊዝ ዘ ኢንፑት ታግ ዘ ታይፕ አትሪቢዩትስ ኦፍ ኢንፑት። መኒ ያለ ኮንትሮሎች በኢንፑት ታግ ይፈጠራሉ ያለ ሁሉም ስላሉ ነው። ለምሳሌ ቴክስት ኤሪያ ኢንፑት አይደለም። አብዛኛው ጊዜ ብዙ ጊዜ ኢንፑት ኢንፑት ሲል ፎርም ላይ ሁሉም ኢንፑት የሚባል ይመስለናል። ነገር ግን ቴክስት ኤሪያ አሁን ኢንፑት ኢንፑት ታይፕ ብለን ቴክስት ኤሪያ ሳይሆን የምንል ቴክስት ኤሪያ የሚባል ታግ ነው የምንጠቀም።
the type attribute of the input specifies a kind of control being created. The type attribute of input specifies a kind of control being created. ምን አይነት ኮንትሮል ይፈጠራል? ቼክቦክስ ነው? ራዲዮ በተን ነው? ሰብሚት በተን ነው? ሪሴት በተን ነው? ምንድን ነው የሚለውም በታይፕ አትሪቢዩት ነው ማለት ነው የምንወስነው። ቴክስት ኢንፑት ክሬትስ የሆሪዞንታል ቦክስ ፎር ዘ ቴክስት ኢንፑት። ኤግዛምፕል ስም ልንቀበል ይችላል፣ አድሬስ ወይም ኢሜይል በቴክስት እንቀበላለን። ዲፎልት ሳይዙ ምንድን ነው? 20 ካራክተር ነው። መቀየር ይቻላል በሳይዝ አትሪቢዩት ማለት ነው። ሳይዝ አትሪቢዩትን ተጠቅመን ኢፍ ሞር ካራክተርስ አር ኢንተርድ ዛን ዊል ፊት ዘ ቦክስ ስክሮልድ ሽፍትድ ሌፍት ማለት ነው። የሌፍትን ወደ ጎን ወደ ጎን ስትሉ በዛ ብቻ እስከ ኢንፊኒትሊ መሄድ ይችላል፣ መጻፍ ይችላል ማለት ነው። ግን የሚታየው ቪዚብል የሚሆነው ስንት ነው? 20 ካራክተሩ ብቻ ነው ቪዚብል የሚሆን። ግን ምን የሚባል አለ? ኢፍ ሞር ማክስ ሌንግዝ የሚባል አለ። ማክስ ነምበር ኦፍ ካራክተር ኢፍ ኖ ስክሮል። ማክስ ሌንግዝ ከሰጣችሁት ግን ከዛ በላይ መሄድ አይችልም ማለት ነው። ኢንፑት ታይፕ ቴክስት አለ። ታይፑን መረጠ፣ ቴክስት ነው። ኔም ብሎ እኩል ይሆናል። ለኢሜይልም ቴክስት ነው የምትሉት፣ ለቴክስትም ቴክስት ነው የምትሉት። ኔም ብሎ እኩል ይሆናል ፎን። አሁን ፎን ሊቀበል ነው፣ ለፎንም ቴክስት ነው የሚለው። ሳይዝ እኩል ይሆናል 12። ሳይዙን ወሰነው 12 አደረገው ማለት ነው። ስለዚህ ችን አሁን እኛ እንትን ላይ እዚህ ላይ ሶስት ዶት ኤችቲኤምኤል የሚል ፈጠር ያለው እዚህ ላይ ፎርም ፈጥረን የአሁኗን እንመክራታለን ማለት ነው። እዚህ ጋር ፎርም ብዬ አክሽኑን አሁን እዚህ ጋር ዩት የምሰራበትን አይታችሁት እንደሆነ ኤችቲኤምኤል ነው ማለት። ወደ ሌላ ፒኤችፒ ካላስተላለፍኩት አሁን ይሄ ሰልፍ ፒኤችፒ ማለት ነው። ይሄኛው ሶስት ዶት ፒኤችፒ ተብሎ ሴቭ መደረግ አለበት። ፒኤችፒ ውስጥ አሁን ኤችቲኤምኤል መጻፍ ይቻላል፣ ግን ኤችቲኤምኤል ውስጥ ፒኤችፒ ማድረግ አይቻልም። ዶት ኤችቲኤምኤል በሚል ኤክስቴንሽን ውስጥ ፒኤችፒ መግባት አይቻልም። አሁን ፎርማችን ከፈት እዚህ ጋር ኢንፑት ታይፕ ብለን አሁን የተነጋገርንባትን እንጽፋለን ማለት ነው። ኢንፑት ታይፕ ቴክስት ቴክስት እና ደግሞ እዚህ ጋር ኔም የሚለው ምንድን ነው? በኋላ ሲቀበል ማለት ነው። በዶላር አንደርስኮር ጌት ወይም በዶላር አንደርስኮር ሪኩዌስት ወይም ደግሞ በዶላር አንደርስኮር ፖስት በሚቀበልበት ጊዜ በኋላ ማለት ነው። ያኔ በስሙ በዚህ ነው ቫሪያብል ስሙ ይሄ ኔም የሚለው ነው አክሰስ የሚያደርግበት ማለት ነው። ኤፍ ዋን አለው። ቫሊው ደግሞ ምንድን ነው? ቫሊው ዳታቤዝ ላይ የምናስገባው እሱ ደግሞ ቫሊው ነው። እዚህ አሁን ቫሊው ብዬ መስጠት እችላለሁ ቫሊው፣ ነገር ግን አልፈልግም ቫሊው መስጠት። ሳይዝ ግን ልስጠው፣ ሳይዝ ውስጥ ላድርገው 12 ላድርገው ማለት ነው። ከዛ እዚህ ጋር እንደዚህ ላድርግበት። ስለዚህ አሁን ይሄ እንትን ይቀበልልኛል ማለት ነው፣ ፎን ይቀበልልኛል። እዚህ ጋር ገደቡ ግን 12 ነው። ስለዚህ ከ12 በላይ መጻፍ አልችልም። ይቅርታ ከ12 በላይ መጻፍ አልችልም ሳይሆን ሳይዙ የሚታየው ይሄኛው ሳይዙ እንደዛ ነው። ነገር ግን አሁን እዚህ ጋር ዲፎልት ሳይዙ 20 ነበር፣ ቀንሾ ነው ሳይዝ 12 ስል ማለት ነው። አሁን ይሄን ባጠፈው ሰፋ ይላል ከነበረው ይልቅ ማለት ነው። ሪፍሬሽን ባለው ሰፋ አለ፣ ምክንያቱም ሳይዙ 20 ስለሆነ የዲፎልቱ ማለት ነው። ኮንትሮል ፕላስ ዜድን ብለው እና ማክስ ሌንግዝ ደግሞ እንስጠው። ስልክ ቁጥር በኢትዮጵያ 12 ነው 10 ነው። ስለዚህ 10 እናድርገው። ከ10 በላይ እንትን አይልም ማለት ነው። ሪፍሬሽ አልኩት። ከዛ ማክስ ሳይዙ የቀነሰ ለምንድን ነው? ሳይዙ 12 ስለሆነ ነው። ዲፎልቱን 20 ስላልተጠቀምን። አሁን ደግሞ ስልክ ቁጥር ከእንትን በላይ አይቀበልልኝም። ከ10 በላይ አሁን እየነካው ነው ኪ ማለት ነው። አታዩኝም ግን እየነካው ነው። ነገር ግን ማስገባት አልችልም ከዚህ በላይ ማለት ነው። ምክንያቱም ማክስ ሌንግዙን 10 ስላረኩት ማለት ነው። እሺ እዚህ ጋር ደግሞ ሌላ ፎርም አለ፣ ፈርስት ኔም እና ላስት ኔም የሚል ማለት ነው። ይሄ ሳይን አፕ ሰው በሚያደርግበት ጊዜ ነው። ሰዓታችን አልቋል እያለ ነው፣ ይችን እንጨርሳት። ይሄ ሰው ሳይን አፕ በሚያደርግበት ጊዜ ነው የምንጠቀመው። እስኪ ይችን እንስራት ማለት ነው። እችኝቱን እያየን ወይም ዝም ብለን በቃላችን ማስታወስ እንችላለን። እችን ብቻ አንድ ጊዜ እያት የምንሰራት እችናት። ፈርስት ኔም ላስት ኔም እችን ነው የምንሰራ ማለት ነው። መጀመሪያ እዚህ ጋር ፈርስት ኔም አለ፣ እዚህ ጋር ላስት ኔም አለ። ከዛ እንደዚህ በሌብልም ፈርስት ኔም ላስት ኔም የሚለውን መጻፍ ትችላላችሁ፣ ወይም ያለ ሌብልም ማድረግ ትችላላችሁ። እኔ አሁን ያለ ሌብል ነው ዝም ብዬ ማድረገው ማለት ነው። አዲስ እንትን እንፍጠርና ኤችቲኤምኤል ፋይል ፈጥረን ፎር ዶት ኤችቲኤምኤል ዶት አለ። ከዛ እዚህ ጋር ሌላ ፎርም እንፍጠርና ወይም ከዚች ያለችውን ሶስትን ኮፒ እናርጋትና ከውስጥ ያለውን ዳታ ብቻ መቀየር ኮንትሮል ፕላስ ሲ
ኮንትሮል ፕላስ ቪ ሶስት ትጥፋ ሳይዙ ይጨምር በደንብ። ይሄኛውን አንፈልግም። አሁን እኛ እዚህ ጋር መጀመሪያ ኢንፑት ታይፕ የሚሉት እንሰራ። ብዙ ጊዜ የምንሰራውን ስህተት ላሳያችሁ። ኢንፑት ታይፕ ቴክስት ብለን ኔም እኩል ይሆናል። ይሄ ለኮድ የምንጠቀመው ነው። እሺ፣ ከዛ እንደዚህ፣ ከዛ ኢንፑት ታይፕ እያሁን ደግሞ መድገም ነው። ኤልኔም ብቻ ማለት ነው የሚጠበቅብኝ። ተመሳሳይ ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ፊ እችን ወደ ኤልኔም መቀየር ነው። ላስት ኔም ማለት ነው። ከዛ ብዙ ጊዜ የምንሳሳት እዚህ ጋር ኤፍ ኔም ስላል ነው፣ እዚህ ጋር ኤል ኔም ስላል ነው። ሲወጣም ማለት ኤፍ ፈርስት ኔም ግን እዚህ ጋር መጻፍ አለብን። ማለት ሌብል ያስፈልገዋል። ምን እንደሆነ አታውቁትም። ቴክስት ቦክስ ብቻ ነው የሚወጣ፣ እንትኑ አይወጣም። ይሄ ሌብል መኖር አለበት፣ ምን እንደሆነ እንዲያውቅ። ሰውየው ግራ ይገባል፣ ወይም ሴትዮቱ ግራ ትገባለች። እሺ፣ ሌላ ደግሞ ሁለተኛ ስህተት ደግሞ አብዛኛው ጊዜ የምንሳሳት እንደዚህ እናደርጋለን። እንደዚህ ካደረግ ነው እዚህ ጋር ስለ ጻፍ ነው እንደዚህ አድርገን ማለት ነው። ሲወጣም እንደዚሁ ነው የሚወጣ ይመስለናል። እዚህ ጋር ብሬክ መጠቀም አለብን። ብሬክ ካልተጠቀም ወደ ታች አይሆንም። ቅድም ያያችሁትን ለመስራት የግድ ብሬክ መኖር አለበት። እዚህ ጋር ፈርስት ኔም ላይ ብሬክ ካረኩ ቴክስት ቦክሱ ከታች ይሆናል። ከዛ ደግሞ ቴክስት ቦክሱ ደግሞ እንደገና ብሬክ ካረኩኝ ላስት ኔሙ ከታች ይሆናል። ላስት ኔሙ ላይ ብሬክ ካረኩ ደግሞ የላስት ኔሙ የማስገባበት ዳታ ኢንፑት ታይፕ ቴክስት የሚባለው ቴክስት ቦክሱ እሱ ከታች ይሆናል ማለት ነው። ከዚህ በኋላ ግን አያስፈልገኝም። ከታች ሌላ ከለለኝ ማለት ነው። ዊጅት ነው ያለው እንደዛ ከለለኝ በስተቀር። አሁን እዚህ ጋር ሪፍሬሽ ነው በለው አራተኛው መሰለኝ። ከዚ ይኸው እንደምታዩት ብሬክ ስላልነው ነው እንጂ ብሬክ ባንደር ኖሮ ከታች የሆነ እዚህ ጋር ብሬክ ስለተጠቀምን ነው። ላስት ኔም ከታች የሆነ እዚህ ጋር ብሬክ ስለተጠቀምን ነው። ይሄ ከታች የሆነ ማለት ነው። ሌላ ሳይዝን ቀንስና ኖት ዛት ዘ ፎርም ኢትሰልፍ ኢስ ኖት ቪዚብል ኦልሶ ኖት ዛት ዘ ዲፎልት ዊድዝ ኦፍ ቴክስት ኢንፑት ፊልድ ኢዝ 20 ካራክተርስ ቫሊዩ ኢንተር ዮር ፈርስት ኔም ዚስ ኢዝ ኢን ኤችቲኤምኤል ቢካምስ ፈርስት ፊክስድ ቴክስት ኢዝ ዩዋል ዩዝድ ኢን ጃቫስክሪፕት። ይሄ ኢንተር ዮር ፈርስት ኔም የሚለው ዲፎልት ቫሊዩ ልክ እንደ ማስገባት አድርጋችሁ ስውት ማለት ነው። ፕሌስ ሆልደር የሚባለው ግን ዲፎልት ቫሊዩ ሳይሆን ሰውየውን ለማገዝ ወይም ሰትዮቱን ለማገዝ ነው የምንጠቀምበት። ኢንተር ዮር ፈርስት ኔም ወርክስ ኢን ኤችቲኤምኤል 5 ኢን ፕሌስ ኦፍ ቫሊዩ አትሪቢዩት። ሁለቱንም ላሳያችሁ። እዚህ ጋር ለምሳሌ ምን ላድርግ መሰላችሁ? እንትን ልበል፣ ይሄ ቫሊው ብዬ ይሄኛው ቫሊው ምንድን ነው ያልኳችሁ ወደ ዳታ ቤዝ የሚገባው ነው። ይሄኛው ኤፍ ኔም የሚለው ደግሞ የምንቀበልበት ነው፣ በዶላር አንደርስኮር ጌት ፖስት ወይም ሪኬስት ብለን ማለት ነው። ይሄኛው ደግሞ ወደ ዳታ ቤዝ የምናስገባው ነው። እዚህ ጋር ለምሳሌ ቫሊው የፈርስት ኔም ሰጠውት ከዩዘሩ ሳይቀበል። አሁን ሲ ፕላስ ፕላስ ሲሰሩ ከዩዘሩ ሳትቀበል ራሳችሁ ዳታ ታስገባ የለ። አሁን ለምሳሌ መደመር ሁለት ሲደመር ሶስት አውትፑትን ትሰሩታላችሁ። ወይም ደግሞ አንዳንዴ ደግሞ ከዩዘሩ ኢንተር ፈርስት ነበር ኢንተር ሰከንድ ነበር ብላችሁ ተቀብላችሁ ትደምሩታላችሁ። ዝም ብላችሁ ራሳችሁ እንትን ማለት ከፈለጋችሁ ቫሊዩ ብላችሁ ዳግማዊ። በእርግጥ ሰውየውን መቀየር ይችላል። እዚህ ጋር ለየት የሚያደርገው ከሲ ፕላስ ፕላሱ ማለት ነው፣ ወይም ከጃቦ ወይም ከሲ ሻርፑ እዚህ ጋር ዳግማዊ ብላችሁ ቫሊዩ ሰጣችሁ ፈርስት ኔም ማለት ነው። ስለዚህ ይሄኛው ልክ ቫሊዩ ገብቶበታል ማለት ነው። ዩዘሩም ይሄን አጥፍቶ እንደገና ማስገባት ይችላል። ነገር ግን ፕሌስ ኦርደር የሚለው ጋይድ የሚያደርገን ነው ማለት ነው። እዚህ ጋር ፕሌስ ኦርደር የምንለው ፈተና ላይ መጣለች። ኦንላይን ከተፈተን ነው ለኛ ፕሌስ ኦርደር ብዬ እዚህ ጋር እቺ ግን ለምሳሌ ኤግዛምፕል ብዬ የአባት ስም ማን ሊሆን ይችላል? አባተ ሊሆን ይችላል። እንደዚህ ኤግዛምፕል እየሰጠሁት ማለት ነው ለሰውየው። እዚህ ጋር ሪፍሬሻውን ብንለው አያችሁት፣ ይሄኛው ልክ እንደ እንትን የገባ ማለት ነው። እችን ናጥፋት የሰራናት እችናት፣ በቃ ፎርማ ብቻ ናት፣ ፎርማ ናት እችናት የሰራናት። አሁን እዚህ ጋር አዩት፣ ሪፍሬሽ ብለው ይሄኛው በቃ ቫሉ ገብቶበታል። ማጥፋት ይጠበቅብኛል አዲስ ለመጻፍ። ሌላ ሰው ለመጻፍ ከፈለኩ ለምሳሌ አለህ ማለት ከፈለኩ እንደዚህ የግድ ዳግሞ ማጥፋት አለብኝ። ይሄኛው ግን ጋይድ የሚያደርገው ነው። ኤግዛምፕል አባት፣ የአባት ስም ሊሆን የሚችለው አባት። አብዛኛው ጊዜ እኔ ማድረግ ደስ የሚለኝ ምንድን ነው፣ እዚህ ጋር ጆን ዶ የሚለውን ስም ልታውቁት ትችላላችሁ። በኤችቲኤምኤል ላይ በጣም ይጠቀሙታል። እዚህ ጋር ቫሊዩን ትታችሁ ኮንትሮል ፕላስ ዜድ ኮንትሮል ፕላስ ሲ ፕሌስ ኦርደርን እዚህ ጋር መጠቀም። እዚህ ጋር ኤግዛምፕል ብላችሁ ጆን ኢሜልም እንደዚህ ፕሌስ ኦርደሩ ላይ ሰውየው ምን እንደሚገባ በምሳሌ እያሳያችሁት ነው ማለት ነው። ወይም ሰትየቱን እዚህ ጋር ሳይዙን ቀንሰው ይሄን ይመስላል የሰራነው አጠቃላይ። አሁን ሪፍሬሽን በለው ማለት ነው። እዚህ ጋር
ሪፍሬሽ አልኩ። ስለዚህ ኤግዛምፕል ጆን ፈርስት ኔም ላይ ሊገባ የሚችል ላስት ኔም ደግሞ ኤግዛምፕል ዶ። ስለዚህ እዚህ ጋር ለምሳሌ ዳግማዊ ወይም አባተ ወይ እንደዚህ ብሎ ያስገባል ማለት ነው ሰውየው። ይህን ይመስላል። በሚቀጥለው ስለ ፓስወርድ ኢንፑት ታይፕ እናያለን ማለት ነው። ስለደመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካድርጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሚኒቲ ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላሙ